Ayyaanni Iid Al-Adhaa Arafaa 1443ffaan istaadeemii Finfinneetti haala waateen kabajameera. Ayyaanni Arafaa hawaasni musliimaa kan qabu kan hin qabneef qooduun ayyaana obbolummaan kabajamudha. Kanaafis ayyaanni yeroo kabajamu ajaja amantaan barsiisuun hojiirra oolchuun ta'uu akka qabu abbootiin amantichaa Addis Miidiyaa Neetwork dubbisee dubbataniiru. በዓልን ስናስታውስ እርስ በርስ የምንተዋወቅበት መተዋወቅ አለብን፣ መረዳዳት አለብን። አያና አረፋ የሮ ከበኙ ወልከን ቤግኑ ተውፊ ወልዴ ገሩ ቀምና አዳዱማ ግዱ ከኛ ጅሩ አከሚደ ግናት ይላለ አንቅነ ወሊ ከንጉኑ ተውቀምና አያኒ ወሊ እንጅሬኛ ተኩማ ጃለላፊ ወልገርጋሩ ከንበርሲ ሰኒዳ ከናፍኩን የሮ ሁንደ ጅራቹ ቀባ አቅም ያላቸው ገንዘብ ያላቸው ሰዎች በእለቱ የሚያከናውኑት የእርድ ተግባር አለ። ነሞኒሁም ናፊ ማለቀቀበን ጉያ አያና ሰርና ቀልማ ንራወቱ ቀልማ አዴም ሲፈሜ በቃ ሰዲት ቆዱን ኦላፍ ቆደማ ነብዩ መሐመድ የሮበርሲሱ ኦላን እሳ በሌ ኦሶጅሩ እንቁፌ ዮቡሌ እንሂን አማን የጀዳ ከናፍ እርጋ ከናብ ወረፈኔ ነሞታ ኦላከኝ ጅራን ያደቹን ከን ረከተን ዲገሩ ቀብና ብዙ ወገኖቻችን ከፍተኛ ሆነ ችግር ላይ እንዳሉ ይታወቃል። ለሚሊንኪን ሄዱን ረኮኬሳ ከጅራ ዲቤ ከማ ከናፍ አጃነ ከኔሮ ከበጅኑ ለሚሊከኔን ወሊንተኡን ከንቀምዱራ ወሊፍ ቆዳ አጃነ ከበጁ ቀምና አመንታን ከንወጀጁስ ከነዳ አያኒ አራፋ በርሲሳ አመንታቲን ገማቲ ለሚሌ ግዱቲ ዱዳ ወሊንጅሬኛ ቶኩማ ኦቦሉማ ነገኛ ፍዲ ፈማወሊፍ ጎቹ አከገበቱፍ ጌንጉማቹ ኦሊያናዳ አዳዱማን ሚዳግና ማሌ ወሊት ቡይንሳፍ ሰበበተው ሂንቀቡ ካንጀዳን አቦቲ ናማንታ ኩነን ሐዋስኒ ሙስሊማ ነገኛ ፍቶኩማ ቢያፍ ጌሳባቹ ቀባስ ጀዳኒሩ አብሮነታችንን ማጠናከር ይኖርብናል። ሀገራችንን እጅለጅ ተያይዘ ወሊንጅሬኛ ኬኛ ጭምሱ ቀምና አርካዋል ቀበነ ነገኛ ቢያ ኬኛ ኤክሲሱ ቀምና ራኮሌ ኩፍ ጀኔ ራኮ ደበለታ ሁሙ ሂን ቀምኑ ራኮ ወሊኔ ኩፍ ዳበቹ ቀምና ዛሬ የምን ጥላት የልዩነት ጡብ ነጋ ሀገር ታፈርሳለች። አዳዱማ ኬኛ ሀርዳ ቦር ቢያ ከንዲጉዳ ቢያ ዲገሚ ኢጃሩን ሰልጳሚቲ ቢያ ዲጉን ሆጂጉ ያተኮቲ ኢጃሩን ገሩ በሮተ ከንጋፈቱዳ አዳዱማ ኬኛ ጫላ ተኩማ ኬኛ ረት ዮጥዬ ፈኔ ቢያ ኢትፎፍሲ ሱዳንዴኛ ለዚች ሀገር ሰላም ወሳኝ ነገር ነው። ሰላሙን ዘለቂታዊ የሆነ መፍትሄ ቢያ ከናፍ ነገኝ ዲሞ መፍትሄ ሰዳ ፉርማኒ ዋን ሁንዳ ነገኛ ነገኝ ኡንደ ኬኛ ፈየደማ ከንታሱ ዋንቴፍ ከነረት ሶጥዬ ፈኔ ሁጀኔ ጋሪ ድንጀዳ